السلام عليكم ورحمة الله وبركاته. يتكبراتشو نايتو دراتشو ودي تملكاتو جاتشو يه سامنتاويو يهالال انجريت سنيو پروغراماتشنو ندي سامنت قال بقبان الله چو مسرت يزارو يهالال انجراتشن استاذ كاميل شمسو ناتشو. استاذ كاميل شمسو انجريه بهاگراتشن قالو تطلال لك داعيوش باهم ساعت بتالي ايو مساجدوش بتالي ايو مدركوش لأي كمنا ياتشو استاذوش مخاكل عندونو استاذ ጋር የምናደርገው ቆይታ እናንተን ያስተምራል ያዝናናል እንዲሁም ቁም ነገር ያስጨብጣል ብለን ተወዲሁ ተስፋ ሰንቀን እንግዲህ ከመኖሪያ ቤቱ ተገኝተናል በመኖሪያ ቤቱ ባደረግነው ቆይታ ላይ እንግዲህ ከሱ ጋር ያደረግነው ንውይይት ወደ እናንተ ልናደርሰውልናል አብራችሁን ቆዩ ካፍታ ቆይታ በኋላ ተመልሰን እንገናኛለን መልካም የተከበራችሁ ተመልካቾቻችን ካፍታ ቆይታ በኋላ ተመልሰን ተገናኝተናል ከቆይታ በፊት እንደገለጽኩላችሁ እንግዲህ የሐላል እንግዳችን የዛሬው ማለት ነው ኡስታዝ ካሚል ሸምሱ ይሆናል ኡስታዝ ካሚል ሸምሱ እንግዲህ እኔ ራሴ አስተዋውቀዋለሁኝ ከሱ ጋር ሚኖረን ቆይታ እንግዲህ ከካውን ጀምሮ ለእናንተ ይደርሳል ማለት ነው ኡስታዝ ከኛ ጋር ቃለ ምልልስ ለማድረግ ለተመልካቾች የህይወት ተመክሮህን እንዲሁም በተለያዩ ጉዳዮች ላይ ለመወያየት ፈቃደኛ ሆነ በመኖሪያ ቤትህ ላደረክልን ጥሪም ይሁን አቀባበል በአላህ ስም ከልብ እናመሰግናለን እኔም መኖሪያ ቤቴ ተገኝታችሁ ከኔ ጋር ለመጫወት ፈቅዳችሁ ስለመጣችሁ አመሰግናለሁ መልካም እንግዲህ ኡስታዝ ካሚል ተወልደ ያደከው እንደሚነገረውም እንደሚታወቀውም ኢሉዋቦር ዞን አካባቢ ይመስለኛልና እስቲ የነበረ ያስተዳደግ ሁኔታ ምን ይመስል ነበር ካሚሎን ጀምር ቆይታችንን ኸይር ሰላም ረህማን ረሂም ያው ወይ እንዳልከው ተወልጄ ያደኩት ተወሰነ ምትምርት እንግስካሲዎችን ጀመርኩት ኢሉ አባቦር እንተን በተከለ ያው አልጠራሁም ኢሊባቦር ነው ያልከው አንደክቸው ኢሉ አባ ቦራ ነው ይሄ ስም ያው ከሰዎች ሲያሜ ቢሆንም ኢሉ ማለት በእኛ ሀገር ትልቅ የከፍታ ቦታ ነው በዚህ አይነት አጠራር የሚጠራው እና ስፔሲፊካሊ ወይም ልዩ ቦታው በኬ ጮራ የምትባል መንደር ውስጥ ነው የተወለድኩኝና ያደኩኝ ያው እኛ እንዳከባቢ ባህል ጻናት ተወልዶ የሆነ ያክል እድሜ 4 አመት 5 አመት ሲደርሱ የከባውን ዘመን ወደ ኬጂ እና ወደ የጻና መዋለ ጻናት ነው ሚላኩት እኛ ደግሞ በዛን ሰዓት ወደ ቁርአን ትምህርት ቤት ነው ምንላከውና እኔ መቼ እንደገባው በትክክል አላስተውስም እድሜ ወደ 6 አመት እንደዚህ 7 አመት ሲሆን ቁርአን አክትሜ አባቴ ቁርአን ሳኸተም ትልቅ በሪ አርዶ የአካባቢው ማህበረሰብ አብሮን በመدرسው የነበሩ ልጆች መጥቶ ትልቅ صدቃ የختمه صدቃ ተደርጎ ያ ነው ትዝምልን ቁርአን ማختمه ራሱ ማለት ነው እና ዛ አካባቢ ነው ተወልጄ ያደኩኝ እዛው ቁርአን እንደጨረስኩኝ እስከ 8 አመት እስከ 9 አመት እድሜ አካባቢ እዛው ነው ተወሰኑ የመጀመሪያ ፍራቶችን የጀመርኩኝ እዛ 9 አመት ስመው ላይ እዛው አካባቢ ከኛ ከኔ አሁን ቀድም ከተቀስኩላችሁ ከሚሴ የምትባል ከተማ አለች ከዛ ራቅ ብሎ ወደ ዲዱ ጉርድሞ የሚባል አካባቢ ሼክ ፋሪስ አሉ ካረር ቀርቶ የመጡ ሼክ እሳቸው ጋርም የአጎቶች ልጆች አሉ ወይም ለኔ አጎት የሚሆኑ ሰዎች ከነሱ ጋር ወደ ገጠር ረጅም መንገድ የአንድ ቀን ምናምን መንገድ በእግር ተጉዘን እዛ ደረሰን እዛ ቀራት የተወሰነ ቀራሁን ከዛ ደግሞ ጉማ የሚባል አለ ከኛ አካባቢ በእልም በጣም የምታወቀ አካባቢ ነው እሱ ደግሞ ከኛ ምናልባት የአራት አምስት ቀን መንገድ ነው የሚያስከደው መኪና የለም ገጠር ነውና እዛ የተወሰነ አንድ አመት እንደዚህ አካባቢ እዛ አካባቢ ቀራሁን ከነዛ ሰዎች ጋር ማለት ነው ከዛ ወደ 10 አመት እንደዚህ አካባቢ ሲሞላኝ መስለኛል አባቴ ከነዚህ ካጎቶቹ ልጆች ጋር ወደ ሐረር ላከኝ እና ወደ ሐረር ሲሄድ ያው ያን ጊዜ በጣም የ10 አመት 9 አመት 10 አመት አካባቢ እድሜ ስለነበረኝ ባሱን ካም በመንሄድበት ሰዓት ላይ በነፃ ነበር እኔ የሚሄድ ነበር እግራቸው ላይ ያስቀመጡኝ ማላቸው ላይ ያስቀመጡኝ እና እድሜ ለማስከፈል አልደረሰም ነበር አዎ ለማስከፈል አልደረሰም ነበር እና አንዳንዶቹ እንደውም እንዴት በዚህ እድሜ ደረስነት እንደው ተዝብኛ አላህ ይርሐማቸው የአያቴ አባ የእናቴ አባታ ኢብራሂም የሚባሉት አንቺ ልጅ የምትልኪው በቃ መቀለብ አቅቶሽ ከሆነ እኔ ቀልበዋለሁ እናቴ ደግሞ እናቴ መባቴም እኛ جاهሎች ሆነን እዚህ ደረጃ ደርሰናል
كزي ولا من ولد أشول جو تشين جاهل مون اللي باشون الزاهدو بيفلي يموت عارم نبريات سنشتو زا لا كون مجمع را كزي سنيد هرب كتتها سنيد أرسي هيدن ديدا أهم بارك كوابي على من أربع زر زرون دايرزن تارك فتام رجمنو نا ديدا أهم بارك كوابي شام السراج كلو با عن موت وار الله رحمه تشوت أم قديم هنون وكرب كزين يا سربيت وننو موت هاتشوني سماهون الساعه 6 كبابي هدين تنش قرات جمرن كذا بتام بردو بتام كبار نبر تاممن تنشني هاجر له بابور ايرو وين دغا نو انا ذا بتام كبرن وذا ود حرر وردن حرر قرو ميبال كبابي كذا ود غطر لغ شيخ ادم ميبال على 2 ساعات منجر نو مياسكدو ايجر كواكه كتماو كقرو معناتنو دغو بالي سلاسي زمان يا اسبه تفري نو متبالو تيكل الناس ما قرو نچ እዛ ገጠር ተራራ መሃል ነው ተራራ ላይ ወጥተ ነው የምትሄደውና እዛ ሄደን ሀጂ ዩሱፍ የሚባሉ ሼክ አሉ አሁንም አሉ ታላቅ ዓሊም በድሜ ባለ ጸጋ ናቸው ዛሬ አሁን ካረረክቸዋል ወደ አሳሳር ሴከባቢ ተቀይሮ እዛ ነው ያስቀሩ ያሉት እዛ ሄደን ነው ጥራት ተሰሮችና አንድ አራት አመት እዛ ነው ቀረው አራት አመትቸዋል ተከታታይ አልነበረ እዛም ጠፍቼ ሁለት አመት እንደቀራን ጠፍቼ ወደ ሉባቦር ገብቼ ነበር ከዛ ከነዚህ ከጉቶች ልጆች ጋር ተጣልቼ ማለት ነው እና ያም ራስን ይቻለ ታሪክ ያለው እንግዲህ ኡስታዝ ከመነሻው ጀምሮ የነበረውን የትንሹን ካሚል ወይ ደግሞ ትንሹ ካሚል ብዙዎች ይናገራሉና ትንሽ ሆኖ በተለይ ተራዊህ በመታሰግድበት ጊዜ ራሱ ያ ትንሹ ልጅ የተባለ ቁርአን ካፍስክ በኋላ የነበረው ለሂደትና የትንሹን ካሚል አስተዳደግ ወይ ደግሞ የደረሳነት ሐያት በተወሰነ መልኩ አስቃኝተናልና ከዛ በኋላስ ቂራቶችህን ወደ ሐረር ጨርሰህ ከተመለስክ በኋላ እንግዲህ አንተ እንደሚነገርልህም በሁለቱም ዘርፍ ላይ በአካዳሚም በዲኑም ላይ ነበርክና ከዛ በኋላ ወደ ኢልባቡር አሁን አስተካክያለሁ መሰለኝ ትንሽ አሁንም አትለም እንግዲህ ወደዛ ከተመለስኩ በኋላ የነበረው ሂደትስ ምን ይመስል ነበር አክቹአሊ እኔ በዛን ሁለት አመት እንደቆየሁኝ ቀድም እንዳልኩ ሐረር ሀጂ ዩሱፍ ላይ ያው ሙክተሰሮችን ቀራሁኝ እስከ ተፍሲር ያለውን ቡኻሪ ሙስሊም ተወሰነ ያክል ቀራሁኝ እንደገና ተመልሼ ጠፍቼ ወደ ሀገር ተመለስኩኝ ሲመለስ በተንሽ ነገር ተጣልቼ ነው ካበቃ ጻፍቼ ተመለስኩበትም በጣም የሚገርም ነው ምንም ገንዘብ በጀ ያልነበረም 7 ብር ብቻ ነበረኝ ካራር የሉባቦር እስክደርስ ድረስ ማለት ነው የሚገርመው ግን 7ቱንም ብር አላወጣው ምንም ወጪ ሳላወጣ ነው ከዛ ይገባውኝ በባ ከ እድሜ በግምት ያላከባቢ ስንት ይሆናል 10 ይሄ መጀመሪያው 12 ተከባቢ ነው የሚሆነው ወለት ተመት ነው ዛይ ተቀመጥኩኝ 12 ተመት ተከባቢ ይሆነኛል እዛ አሁንም ያው ሰውነቴም ቀጫጫ ነው አሁን ትንሽ ያው ፈርክ መሰለኝ እንደዚህ ያለፈርክ ከዛ በኋላ ወደ ከጭሮ ተነስቼ ወደ ሚኤሶ የምትባል ከተማ አለች እዛ ሄድኩኝ በባቡር ነው ወደ አዲስ አበባ የመጣው ባቡር ደግሞ እንኳን ህፃን ብዙም ሰው እየሸወደ ይሄዳል እኔም አዲስ አበባ መጣው ከዚህ ስንሄድ ያረፍንበት ጎጀን በረንዳ አካባቢ አለ እዛ ገባው ሰዎች አዩኝ ህፃን ነው እዚህ ነበር ዝም ብሎ አሳደሩኝ የመሬት ላይ ዝም ብሎ ተነጥፎ ይታደራል ባንዳንድ ብሎናምን እዛ ማግስቶቶ ስትራጀር ሀገሪት ኳገር ያው ሀገር ከገባው በኋላ አባቴ መጣውበት ሁኔታ ጠየቀኝ ከአጎቶቼ ልጆች አባት ጋር ሆኖ ለሁለት ሆኖ እንደገና እዛው መለሱኝ እና በጣም ያው አባቴ በጣም ሲሪየስ ነበር በቃ መቅራት አለበት የሚለቋም ስለነበረው እዛ ከተመለስኩ በኋላ እንደገና ተጨማሪ ሁለት አመት ገጠር ዛርት ቀራው ከዛ ታመምኩኝ ወባታ ያስኩኝ ሙስሊም ይበትን ሰዓት 14 ተመካቢ ነው የሚሆነው በጣም ኃይለኛ በቃ ታከምኩኝ በቃ ለሞት ደረስኩኝ የልጅ እዚህ ከመሞትብን ቤተሰቦቹ ጋር ተመልሶ ይሞት ብሎ ወደ ቤተሰብ አመጡኝ እና ተባቴ ጋር ገባሁኝ በቃ ለረጅም ጊዜ አልጋቆራኛውን ኩን ሆስፒታል መጥቶ ሆስፒታል አስተኙኝ እና የሆነ ወባው አልፎም በዛ ህፃኑኝ ጫት ነው እንደምገብ ምን ተጠቀመ የነበረው ጫቱ ሄዶ ተከማችቶ ሆዴ ውስጥ አብጦ ተቀምጧል አይወጣም አይወርድም ደረጃም ጊዜ ዛ መዳነት እየሰጡኝ ያ ነገር ተበትኖ ወጣ ወባውንም እንደዚሁ በባህላዊ የምዳቆ ስጋ ምናምን የፍየር ስጋ ያበሉኝ እሱም አልহামዱሊላህ ወጣ ከዛ በኋላ ወደ ትምርት አስከፉ ከዛ በፊት ኡስታዝ ማለት ጫት ተቀም ነበር ማለት ነው እንዴት ስለተውቻልክ አራራማ ያው ጫት ምትቀመው ለባህሉ ምቃማን ደረሳ ስትሁን ግን ለምግብነት ነው ምስቀማው እንደዚህ ለምርቃና ለዚህ እንደዚህ አሁን እንዳለው ወጣት ሳይሆን
طوات عند انجرا كولي السوقا من عام بلتت هيدال ولي الساعات ما تاتم اللي سعشابو هالانو مقب متبلا مقب يمقب عين التاي رزي بس دي مهال تاتي يبلا كذا واحد تتطال رابهم بزي تستاقسال نا قراتم تقرال لليتم بزو ساعات لما قويت دمو اندزيو تنش تقمال نا نراتمت ياو سوس سوس تالقبهم مالتنا ياو لما اني والله بس دان ساعات يجعات سوس انت زيلنم تصفون عالم مقو انتو نو مور ما استاوسو نا كذا بوالا ياو انتنا يدلم القتل كبت مكتوالي كذا تملشي ودا على قرمت تاون تمرت كذا بوالا نجمر كن اكاديميك تمرت مالتنا نا عندنا كفيل الزاو كميسي متبال زاو مندر جمر كن كذاك عندنا ورد سوستنيا كفل زللكوين أزللون وانا ومناكات ود أمارك اللالو كميسي سايحون أعلم كميسي يلو بابور كميسي أبوزوزو الساسات أطرو بلها لاو كميسي بزوبو تانو يالو يهي يه بزدان ساعت كميسي تواليبت قبياو بزدان كاللاي سلمي ولنو كميسي تبلو يتوالي يلو بابور كميسي بتاوك على عهم بنقلات جلاي بقرآن تحفيز بعلقة العلم بتاع متوتاوك عكبابين اتنا ذات مليشي تمر تجمر كون كذا بوهالا تمرت عندنا كفل قبا وده سوستنيا كفل عزد للون كذا كسوستنيا كفل عراتنيا سهل فمتو قبا وين نا متو كتما قبتش ذا ممار جمر كون كذا تمرت نية تمار كو يال لون قرآن يفز ذاو جمر كون كمي سيلة مولا اي متو لاي وده متو كمتام بوهالا متو عيوزونو عنا كتمارج تلك كتمارج ذا قرآن جمر كون مسير قبتش مالتنا جاو بزان ساتم انتن نبر انا قلت شلا سوبيت نو هونم يقدمم حلقة قرية عيالكو هون جاعت من كمبت نبر بات كزين سوبيت نو قرية متكمتو الناس سوم راسو نتالي تاريك هالو قرية ستكمتم عندان كزين قرية عدتهم تلمن هالا من البات بورو منيا علاك من انت تترق موت هالاتشو باية برو لا يرك فيستالي ياسك يلمن كنو متكرا بتولو قرية كلا بيها تاقنيم من البات بسمينو قوانقوا كازلابينو ميبالو ويبا عمارينا عرياس كتاقن يدرس تلمن على بي من دورو لا يير كتوات تلمن على لكورس كذا ما تادمو لارات هيدي تلمن على يعني بزوك زي لمن يالو يعني متلمنو من يالكنو هيدي بر لا يقوم السلام عليكم ورحمة الله تلال كذا بيتو استيالوت تروس هوتشكونو وعليكم السلام ورحمة الله درسها را صدق انا ابو ساعات لال درسها نصدقون صدقه ستون تلال አንዳንዱ ሰው አዎ ረብ ስነ ያخن ወማተከንከም ነው ማለው አለ ፈንከም ነው ምናን እንትልፈኒ ምንም የለንም አላህ ይስጣችሁ ምግብ አሰራንም ይላሉ ካንተ በፊት ደሞ ሌላ ቤት ነው ሞቴልና እንዲው ትላል ካንተ በፊት ማልባት እንዳንተው ደረሳ በዛ አልፎ ለሱ ሰጥቶ ከሆነ አዎ ደረስ መተነ ደምኒ ሰባ ሪፍ ሞተኩ ድፈ ከነከነ ነው ፊት ደምኒ ማልኩን ማን ወረክሳ ይሏል ይሄ ደረሳ አስቸገረን ቀድማ አንዱ መጥቶ ሰጠን አይደል ይሄ ሂዳቦ አላህ ይስተ ምናምን ይላል አንዳንዱ الشبرت هذا اذا حرر بالله حرر بالله بالساعات مالتنا عند عندك كبابي دغمو من ساعات بلا 24 ساعات 48 ساعات متقيبت غزي الله منالبات هذه زمن وطات ياو اباك لجي كيك يبلا قراص بال ما يقربت غزي نا يالونا እንደዚሁ መጥቶም ሲሆን ቤተሰቦች እዛ ገጠር ስለነበሩ ሰው ጋር ቁጭ ብዬ ነበር የሚቀራ የሚማር የነበረው እዛም ብዙ ቻሌንጆች ነበሩ አክቹአሊ ለሌላው ሰው ተመክሮ እንደሆነ ነው በረንዳ ነበር የተወሰነ ጊዜ በረንዳውን ላይ አድሬ ያለው የሰው በረንዳ ማለት ምግብ ይሰጡኛል ማደሪያ ስለሌላቸው ማደሪያ በረንዳ አለ ከኔ ትንሽ አለፍ ብሎ ደግሞ ወሻቸው ያዝራል ያው ከወሻው ጋር የተማማቀን እናድር ነበር ሱብሃንአላህ በኋላ ላይ ላነሰው ይጆው ነበር ተከበራችሁ ተመልካቾቻችን ቆይታችንን ያደረግነው የምንገኘው ከኡስታዝ ካሚል ሸምሱ ጋር ነው ኡስታዝ ካሚል ሸምሱ እንግዲህ ከጅምሩ ገና እንዴት ደረሳነት ሀያቱ ምን ይመስላል የሚለው ነው ያስቃየነው የነበረው አሁንም ካፍታ ቆይታ በኋላ ተመልሰን እንገናኛለን ሳትርቁ ጠብቁን ወርተመልካችሁታችን ተመልሰን ተገናኘን ቆይታችን አሁንም እንደቀጠለ ነው ኡስታዝ እንግዲህ አንስተን በመሃል አቋርጠን የነበረው ይህ መስዋዕትነት ተከፍሎለት እንግዲህ እዛ ሐረርም በነበርክበት ጊዜ ሊሆን ይችላል አንተም ብቻ ሳይሆን ሌሎችም ትልቅ ደረጃ ባሁን ሰዓት ደርሶ መናያቸው ኡስታዞች ዓሊሞቻችን ትልቅ መስዋዕትነት ለዒልም ከፍለው ነው ዛሬ ላይ ለሌላው ለኡማው መትረፍ ይቻሉትና ይህ ምክንያቱ ደግሞ ዋናው ጥቅሙ ምንድነው ትላለህ ባሁን ሰዓት ካለው ተጨባጭ አንጻር منس ملكت عبرو تهيئزو تستلال فلنا خير بسم الله دالكو ياو بيزدي باقراتشن
علم يكويبت فنيتا بزيو هيدت استنو نياندو يبفيتو تشون تاريخ دمو دو عالم اللي سبلن سننا نبنا سن سما كنيا باباسي ونيتا نو يتماروت عند فين قولو يبلو يوالو بسوا يادرو نيا بيان سطوات عند انجرا لو لتم لسوستم انبرالن ما تالي دمو عند انجرا لو لتم لسوستم عندان اكزي لمنه ستاقنيم تبالالا እንጀራም ስታጣ አንዳንድ ጊዜ ይሄ ምንድነው የሚባለው ስኳር ድንች የሚባል አለ እሱንላ እንደምግብ ለረጅም ጊዜ እንጠቀማለን እንበላለን እና ሀገራችን ዒልም እጅግ በጣም ሲሪየስ በሆነ ከባድ በሆነ አይነት ሁኔታ ነው ከዑለማ የተላለፈ እዚህ ደረጃ ለደርስ ይቻለው ዛሬ ምናልባት በየመድረኩ በየመስጂዱ ዓለሞች ቁጭ ብሎ ሲያስቀሩ ወይም በተለያየ ሚዲያ ሲያስተላልፉ እንደ አካዳሚክ ትምህርት አሁን ይሄ የትምርት ቤት ተማሪዎች ትምርት ቤት ይሄዳሉ አስተማሪዎች ያስተምራሉ ጧት ልጆች ቁርስ በልተው ይሄዳሉ ተመለሰው ምሳ ይዘው ይሄዳሉ ከተመለሰው መክሰስ ይበላሉ አራት አምስት ጊዜ ነው የሚበሉት ያውም ደግሞ እኛ ልጆች ምግብ አይ ይሄን ይጀለድም ይሄ ካልተደረገልኝ ይላሉ የምግብ ስኬጁላቸውን ለጥፈው በዚህ ካልሆነ ብሎ ይላሉ ይያማረጡ መድረሳም ይቀሩ ልጆችም በዚህ በተመሳሳይነት መልኩ ማለት ነው እኛ ሀገር ዒልም በጣም አሁንም ቢሆን ብዙ ቦታ ላይ እንዲሁ ተመሳሳይ ችግር ነው ያለው በዛኛው ደረሳ አንድ ዓሊም ጋር 400 500 እስከ 1000 ደረሳ ያለበት ሁኔታ ነው ያለው የተለያዩ ዒልም አይነቶች ናቸው የሚቀስሙት ፍቅህ የሚማሩበት ሐለቃ አለ ሐዲስ የሚማሩበት ሐለቃ አለ ተውሂድ ምንትን ሐዲስ ተፍሲር የሚማሩበት ሐለቃ አለ ሁሉንም ደግሞ አንድ ላይ አድርጎ የሚያስተምረው ዓሊም አለ እና አሁንም ብዙ ቦታዎች ላይ ወደ ምዕራብ ኦሮሚያ ለምሳሌ ጅማ በትል ብዙ አለቃዎች አሉ ሉባቡር በትል ብዙ አለቃዎች አሉ እኔ በዚህ አጋጣሚ ያንዳንዱ የማህበረሰባችን ክፍል እንዲያውቅና በተለይ ታዳጊዎች በእልም ላይ ያሉ እልምን የመማር ፍላጎት ያላቸው ሰዎች እንዲያውቁ የሚፈልገው ይሄ እልም ተለፍቶበት ነው ዛሬ እናንተ ቤታችሁ ቁጭ ብላችሁ ኬክ እየበላችሁ ስጋ እየበላችሁ ቁርስ ምሳ እራት መክሰስ ያላችሁ እየበላችሁ እንድትቀሩ እየተመለመናችሁ ያላችሁት ቆሎ እየተበላበት እኔን ያስቀሩን ሼክ አንድ ጊዜ ያወሩኝ ነገር ትዝ ይለኛል ለበዚህ አጋጣሚና ወደዚህ ወደ ሰሜን ወደ ደቡብ አካባቢ ነህው ለመቅራት ሄዱና የሚበሉ ነገር ያጣሉ እንደኛ ዘመን ከቱርክና ከሳውዲያ በሚመጡ ምንጣፎችና ስጋጃዎች ላይ አይደለም የሚሰገደው የፍየልና የበቆዳ አለ እሱ ውስጡ ይለፋና ተፍቆ እዛ ላይ ነው የሚሰገደው በጣም ተርቦ የሚበሉት ነገር አጡ ከዛ ምን ያደርጋሉ ያንኑን ቆዳ ያንኑ የሚሰግዱበትን የበቆዳ ይቆርጡና ከዛ በኋላ እሳት ውስጥ ይከቱታል ይጣብሱታል ቆዳው እሱን ይበሉታል ያኝኩታል ከዛ ውሃ ይጠጡበታል በዚህ 3 ወር ያክል ተቀምጠናል አሉ እና በዚህ አይነት ሁኔታ ነው ተምሮ እኛ ጋር ደረሱት ስጋ መብላት ምናምን በጣም ህልም ነው ጣው ይርቃቸዋል ወይ ሰው ሞቶ ሰደቃ የሆነ ቦታ ላይ ሲጠሩ ወይ በረመዳን ከተማ ወጥቶ የሆነ ቦታ ለመስገድ ሲሄዱ ካልሆነ በስተቀር ማለት ነውና ዒልም በዛን ዘመን የነበረው ዒልም ቂማ አለው ጣዕም አለው እኔ والله በጣም ማየው ነድ ሳባ መጥቼም ረጅም ጊዜ ዶክተር ጀላን ጋር ቀርቻለሁ ግማሽ ሃይ ስኩል ወይም ኤሌመንተሪ ሃይ ስኩልም ሱን መለስበታለን እየተማርኩኝ ቀርቻለሁ ግን ያኔ ገጠር የቀራውት የዒልም ጣዕምና አሁን ያለው ጣዕሙ እኔ አልጣጣምልህ ይለኛል አሁንም ምናልባት እዚህ አጋጣሚ ከስር ከተፈታው درس ጀምረናል ጀምር ያለው ዶክተር ጋር ቡኻሪ የቀራ ነው ሳምንት ሁለት ቀን ብትሆንም ጧጧት እዛ ሙሉውን ሰጥተህ ነው ምትቀራው ለሞች ደሞ ለዚህ ነው ዒልም ሙሉህን ሲሰጠው ግማሽ ይሰጣል ይላሉ አንተ ግማሽ ከሰጠው ሩብ ነው የሚሰጠው ማለት ነው ሙሉህን ሲሰጠው ማለት ስትራብለት አእምሮን በሙሉ ስትሰጠለት የተወሰነ ያክል ታገኘዋል እና የዒልም ጣዕምም እዛ ገጠር ነው ያለው ቀይጣ ይጠማል ይገባልም ይጠማልም ቫልዩን ታውቃለ እዚህ ከተማ ሆነ ግን ብዙ ልዩነት አለውና አሁንም ቢሆን ዒልም እኛ ኢትዮጵያ እንደ ሁሉም ሰው እንደሚያውቅ ዒልምን ያቆየልን እነዚህ ሐለቃዎች ናቸው በገጠር ያሉ የዒልም ሐለቃዎች ናቸው ዒልምን ያቆዩልን ዩኒቨርሲቲ የለንም ኮሌጅ የለንም ምንም የለንም ያንን የሚተካ ነገር ዛሬም ድረስ ማለት ነውና ያ ነገር ግን ቢያንስ እየደበዘዘ ይሄድ ያለበት ተጨባጭ አለ
ማህበረ ሰቡ ለዚህ መዚያጋጣሚ ትኩረት ሰጥቶ ደረሳንም ወስዶ ቀልቦ ማስተማርም ይሁን ዓለምንም አስቀምጦ ዓለሙን መደገፍም መርዳትም ይሁን በዚህ ላይ በጣም ልዩ ትኩረት ያሻል ደረሳ በአመት አንድ ሽርጥ ለመቀየር እኔ ወላሂ ትዝለኛ ራሴ አንድ ሽርጥ ሳልቀይር አንድ አመት የለበስኩበት ጊዜ አለ ምክንያቱም በየሰቦቼ ገንዘብ ይልኩልኛል ገንዘብ አይደርሰኝም ከኢሉባቡር ሀረር ቢያንስ 1000 ምናምን ኪሎ ሜትር ነው ግልጽ ነው አይደል እና ገንዘብ ያን ጊዜ ባንክ ምንም አይታወቅም ሰው አያውቅም በፖስታ ይልኩልኛል አይደርስም በሰው ይልካሉ የሚመጣው ሰው ስልክ ደውሎ ሊያገኘኝ ይችላል ይጠፋል አንድ ሽርጥ በዚህ በባዶ እግሬ ረጅም ጊዜ ይጃለሁ እናልባት ጫማ አሁን ካልሲ ስላደረኩኝ እንጂ ብዙ ጥፍሮች የሉኝም በተራራ ላይ ነው የምትሄደው በጣም ብዙ በቡያሌ የበላ በድንጋይ ጥፍር እየተነሳ የምትሄድበት ተጨባጭ ነው ያለው እና نعم انغريستا ወደዚህ ስሜት ውስጥ እንድትገባም ያደረኩም እኔም የፈለኩበት ምክንያት አንዳንድ ጊዜ አሁን ላይ በተለይ የተለመደው ሐለቃ የሚቀመጡ ሰዎች አንድ ትልቅ ዓሊም ተቀምጦ በአሁን ሰዓት ላይ ተፍሲር ላስቀራብሉ ከመግሪብ እስከ ኢሻ 50 ሰው ማይቀመጥበት ነው እሱ ማጋጣሚ ዝም ብሎ የሚቀመጥ ለመስማት ሲይ ቁጥሩ ነቅለም ያደርገልምና የተለፋበት ልፋት ማህበረሰቡ ምግረ መንገድ እንድታስተላልፍ ነው በመሐል አቋርጬ ካነሱ ሃይቀር በሚል እገባውትና እስቲ ወደ ራስህ ደሞ እንመለስና አካዳሚ ትምህርት ላይም ብዙ ገፍተሃል እስከ ዲግሪ ሄንም ያስከበት የህግ ሙያም አለና እንዴት ነበር አካዳሚ ጅማሮስ እኔ ምናልባት አካዳሚውን የጀመርኩኝ ቀድም እንዳልኩኝ እዛ ኢሉባቡር መጥቶ ላይ እስከ ወደ አራተኛ ክፍል ካለፍኩ በኋላ ሳልጨርስ ቁርአን ህብዝ በዛው አጋጣሚ ጀምሬ ነበርና የተወሰነ ያክል ህብዝ ያፈዝኩ ይያለው አዲስ አበባ ላይ ቁርአን ውድድር አለ ስባል እሰማለሁ ባለ ቁርአን ውድድር ሳይሆን የሆነ መርከዝ አለ ከተለያዩ አካባቢዎች ልጆችን ወስዶ የሚያሳፍዝ የሚል እንሰማለን ስንሰማ አባቴ መሄድ አለበት አለ ዛ ምን ትራንስፖርት አድርጎልኝ ብቻን ወደዚህ ላከኝ ያው በፊት ማለት መንገዱን ማለት ፍብስ ስለማ ከዚህ መጣው እና ከመተመረቱ ይሄ በ1985 ነው ኢትዮጵያ አቆጣጠር 1985 ላይ ነው ያል ተወለድንም ያን ማለት እና እንደ ገና ናቸው አልታሰባችሁም እና አባቴ ወደዚህ ላከኝ ስመጣ ቦታው የት እንደሆነ ያላቀም እንደዚህ ዘመኑ ሞባይልም የለም ስልክም የለም እንደ ኢንፎርሜሽን ደረጃ ነው ተሰማው ሸብድ ረህማን የሚባሉ ዛኔ እኛ አካባቢ መጅሊስ ላይ ነበሩ ሰው ያሉ ደብዳቤ ጻፉልኝ መጅሊስም ያው እንዳሁን ዘመር የለም በዛን ሰዓት በአካባቢያችን በዲን የሚጨነቁ በሚያስቡ ሰዎች ነው የሚመራውና ጽፎልኝ አበረታቱኝ እሳቸው ይላሉኝ መጣው ስመጣ ቦታውን አጣ ነው አላህ ይቆያቸው ጋሽ ነጋሽ የሚባሉ አሉ ምናልባት አንተ ታውቃቸዋለህ ጋሽ ነጋሽ ጋሽ ነጋሽ ሙስጠፋ አዎ ጋሽ ነጋሽ ሙስጠፋ ጋ አንድ የሐጅ ጀማል ልጅ አብዱልአዚዝ የሚባል ያጎቴ አሁን አያት የሚሆኑ ልጅ አለ ዛን ሄዳለን እሳቸው በስንት ፍለጋ አየር ጤና ያኔ የአየር ጤና የምትለው ይሄ አሁን ያለንበት ቤተለካቢ ጫካ ገጠር ነው ማንም ወደዚያ አይመጣ እነ ዶክተር ጄላን ራሱ ያን ያልመጡም ሼክ አብዱልለጢፍ ሼክ ማህሙድ የሚባሉ ከሳውዲ አመጡ አንድ ግለሰብ ቤት ከፍቶ እዛቹ ውስጥ ነው መርከዝ የጀመሩት ማለት ነው እና እዛ አመጡኝ ቦታው ተገኘ አጅጋሽ ነጋሽ ሙስጠፋ ፈላልጎ አገኙት ከዛ እሳቸው ጋር ወሰዱን ሸብዱለጢፍ ሼህ ማህሙድ አገኙን እስቲ ምን ቀርተሃል አሉ ነገርኳቸው በጣም ገረማቸው በዚህ እድሜ አረሊደ ክታብ ቀርተ ምን ቀርታ ተፍሲር ቀርቻለሁ ሙስሊም ቀርቻለሁ ቡኻሪ ቀርቻለሁ አሉ እስቲ ቁርአን ቀራ ብሎ ቁርአን ጠየቁኝ ቀራውኝ በጣም ደስ አላቸው እኔ ደግሞ ተጅዊድ ቁርአን ያስጀመሩን ሼክ አብዱል መናን የሚባሉ አሁን አርሲሮቤ ያሉ ሼክ አሉ እሳቸው ናቸው በእሳቸውም ቀንቼ ነው ህብዝ ራስ የጀመርኩኝ እሳቸው ሳውዲያ ፍዞ መጥቶኛ መስጂድ ያሰግዱ ነበሩና እሳቸው እዛ ያሉ ደግሞ ሼክ ጀማል ያስሊበን የሚባሉ ከሶማሊያ አካባቢ መጡ ደግሞ ተጅዊድ አስቀሩን አላህ ረህማቸው እሳቸው ሞተዋል ሼክ አብዱል መናን አሁን አርሲላ ያሉ ሲመጣ ተጅዊድን በጣም እቻላለሁ ተፍሲር ቀርቻለሁኝ ትምርት ስንተኛ ክፍል አራተኛ ክፍል ላይ ነው አቋርጬ መጣው አልኳቸው ደስ አላቸው በጣም እና ተቀበሉኝ ከዛ በቃ ልብሴን ይዤ በማግስቱ እዛ ገባሁኝ መርከዝ አየር ጤና መርከዝ ማለት ነው ቁርአን በገባሁኝ በስምንት ወሬ ቁርአን ህብዝ ጨረስኩኝ ከዛ የተቀረውን ያው ዒልም የተለያዩ ዒልሞች እየቀራን እዛ መርከዝ ውስጥ ያው ቁርአን ሐፍዘን እዛ ሁለት ተመት ነው የቆየነው ቁርአን ሌሎችም ያው እኛ 19 ልጆች ነበርን በዛን ሰዓት እኛ ባች የነበሩት ኑረዲን ቃሲም ምናልባት ታውቃለ አሁን አየር ጤና መስጂድ አብረን ረጅም ሰዓት ያሰገድነው ማህመድ ሁሴን ማውዳሙ አለ
محمد كمال تولا الجزيرة مراسل ونو رجم كزي سرطو الان ونكوان الحرة ميبال بأمريكا هاجر ميجنان قناة مانجر هنون ميسارو ليلو تشم دزيو بزنيا زهات ينبرو او بزو تللك ان توفيق حسين كانوا بيجي جمرك وسط تلك بوزيشن لا ينبر اللي زنو نا كان نسوي باش نبر كذا بوهنا كلهم تمرتن كتلاقي درجانا وقارتين الطاو إن إنت جرس إن بزام حالي أو تلاقيه قرآن هجر وستم قرآن وجد دروش كايد علو بزي محل سعودية من إنها مامرسين أثيوبيا وست كتلاقيه كل لوش كيما تو عافز وش جات تودارن عندنا وتشيني كمامرسين قال عندنا ولد توتن سعودية مدينة أثيوبيا وكلنهم تودارن على نالوا طهلا زي كلن نهار على نديتون زاريون إكفلان كوي تاتشين بزي ولاي لنا قوم نتجدد دالن سامنت كوي تاتشين كأستاذ غاري كطلال لزاريو بزي مستنا بتاتشو أزغتشي بمقرب خنان تكر كوي تاسادر غينا بركوت وندم ماتشو مبارك أدم ككاميرا بستجربة خانو وندم عبد الكريم عبد الرزاق بجارا بمهنبر سك سامنت والسلام عليكم.